እድሉን እናንተ መረጃ ያለው ሀብቱን ለሰጥ መስራችሁ ያው ዝርዝር አሳቡን ካነሳችሁ ቅድም ያልኩት ነበር። ሀሳብ ስታነሱ በየትኛውም ነገር ነጻ በሆነ መልኩ እውነትና እውነት ላይ ተመስራችሁ በእጃቸው ባሉ እንግዲህ የሚሰፉት ያው ዞሮ ዞሮ በጣም ለይተኛ ወደ መንግስት አሳረቂ ሀሳብ የምታመጡ ብለን አሁንም እኛ ምናምን ምክንያቱ የሃይማኖት ተቋም ስለሆነ ስለታላት ስለ አንድ ስለመ የሚሰፍሩ በራሳቸው ማካከል የተፈጠሩ ነገሮችን የትኛውም ነገር ካለ በራሳቸው ማፍታት እና የጋራ ህብረት ያፈል ጭምር እውነቱ ቃል ላይ ገልጻችሁ ማንበብ ስለሚችሉ ይሄን ሀሳብ አስቀድመ ያሳሰብኩ እውነታውን አስቀድመ ስለዚህ አስቀድመ አገረ ስብከት ሀሳቦችን እንዲያነሱ ስታነሱ እንግዲህ ያው ቃለ ጉባኤ የተያዘ ነው። እናንተ ምታነሱት ዝርዝር ሀሳቦችን እነሱ ባለበት እየሰማ ምንም አይነት ታልፊጠኝነቱ ማለት ነው። ሲቀጥል ደግሞ ቀጣይ ላለው ለግብርና ሰራተኞች እነሱ ደግሞ እናንተ እየሰማችሁ መነሳት ያለበት ነገሮችን ያነሳሉ። ከሁለቱም ካተመጡ በኋላ ምንድን ነው የመፍትሄ ሀሳቡ? ስታነሱ የመጨረሻ ሀሳቡ የሚጨጣውን የመፍትሄ ሀሳብ ጭምር ምንድን ነው የሚለው በራሳቸው ባለው በዶክትሪናቸው በቤተክርስቲያን ስርዓት ተነሳችሁ፣ ከዶክትሪን ተነሳችሁ የመፍትሄ ሀሳብ ጭምር ያስቀምጣችሁ ከሄዱና መጨረሻ ላይ እንደ መንግስት የመፍትሄ ሀሳብ ጭምር ስለምናስቀመ ይህን ሀሳብ የሚታነሱ ያልኩ ነበር። ሁለተኛ እናንተን ወደዚህ ለማስተባበር የተገደደበት አንዱ በአንድ ጣት ውስጥ ተደጋጋሚ በሌሊኛውም ጣት ውስጥ ተደጋጋሚ ተደጋጋሚዎቹ በራሳቸው የሚጣረዙ ናቸው። አሁን ለምን ተጠራን? ቀጥታ ያገብቶኑ ፖሊሲን አገብቶኑ ሃይማኖት ጉዳይ ቤትሉት ይቻላል። ከተማ በቃ በማንኛውም መንገድ ተጠቅመሻል ተጠቅመሽ በዛ ገበል ያለው አፋዳሪ አስወጡ በሚል በሰባሰው ሰው ይጻፋለ በሱን አንበበን ያገ በገበል በትክክል ሰባሰው ፖሊሲ ደግሞ ይጻፋለው ደብዳቤ ትክክል ያለው ጋርደሽ አፈራ ላስተረ ይጻፈ ደብዳቤ እሱም አያንበበን አይችልም። ይህን ተከትሎ ከዚህ መነሻ የተጻፈው ደብዳቤ እያየን አስመቀብል ያለበት ማስቀመጥም የሌለበት ነው። ከዚህ ደግሞ መነሻ እናንተን ቀለም የሆነ ንግግር አስፈረቂ አካሎችን እናንተን ይፈጣል። ይህ ከአይም ቀርቶ ፐርሰናል ኢንተረስት ላይ ፎከስ ያደረገ አርጉመንት ሆነት ግን ሌላ ነገር ይመጣል። በአባትነታችን እናከብራለን። በታላቅ አይነት አባት በሆነቱ እናከብራለን፣ እንወዳታለን። ግን ተዛምቱ ደግሞ እንደ መንግስት የምንቀመጥ ምንም አደጋ የመቀበል ዱቲ ነው። እዚህ እኛ ደግሞ ውስጥ ላይ እዚህ ተቀምጠን ቤተክሰብ ድንጋይ ሲል መኖር አልጠብቅም። ሁለት ማወቅ ያለባት መስማት ያለበት ሰው ዳይወት አባቶች እናንተ ባላችሁበት እናንተ ባላችሁበት ጉዳይ ላይ ድንጋይ የሚወረወር ቁጭ ነው የሚያጠበቅ። ይሄ ከታችኛው ማህበረሰብ ውስጥ ወደ ሄደ እንዳለ አጥቶ ታከለው ጣቱስ ይሄ ምንድነው የሚያስከትለው? እምነቱ በራሱ ወዴት ነው ይመራል እንዴ ማሰብ ያስፈልጋል። እዚህ የሃይራርኪ ጉዳይ ነው ወደ መንገር የፈለኩት። የስልጣን ደረጃ ነው ያለው። እንዴት የአይወሳ ፈትልክ ፈት ባለበት አገር እቺ አንድ ቤት ሰው መግባቱ ማስተካከል ያለበት ምክንያት ነው እኔ ወለ እኔ በግሌ ሰው ነው እናም የምንማር ምንድነው? እኛ መፈታከ ምንድነው? የትክክለ ነው ራስ ምንድነው? እሱ ነው ወላት ታሪክ እሱ ለማን ነው ታገሱ ማለት ተሰጥቶ ፈልጎ አገር ተፈጥሮ ታቸለው ተበታ አመራም ተፈልገው ምንድነው? እሺ ክርስ አጋምላቹ ቁጣቹ በሪክስተን ሳም ቁጣቹ ዶክተሩን ያለባባቹ እሱ ሰውታችን እኛን ታይ ተፈቱ ስለዚህ የበጠቁት
ይሄን ጠጋ ብላችሁ ዶክተር ተከታታይ ትምህርት ይሰጣል እንዴ? ምን ይፈልጋል? ከዛ ባለፈ ግን ዶክትሪንና አሳሳቱን ተከትለው ብራሱ ሜሪት ግሪድ እንትቶ የትኛው ነው? በመልካችሁ